በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደድክ አምላካችን ቅዱስ እግዚአብሔር ሆይ አቤቱ አባትነት የምሰየምበት ከፍ ያለ አባትነት ያለ የረህራሄ የመጽናናት አምላክ እግዚአብሔር አብ በጌታችን በኢየሱስ ክርስቶስም እናመሰግናለን። በኋለኛው ዘመን ልጅህን ወዳጅህን ወደ ዓለም ስለላከልን በዛ መዳኔት እንዲሆን ስለሰጠን ጌታችን አይታችን ኢየሱስ ክርስቶስ እናመሰግናለን። ስለኛ ስትር ከሰማያት ወርደ ከእናታችን ከድንግል ተወልደ በመስቀል ላይ በመሰቀልዳችን ስለከፈልክ እናመሰግናለን። መንፈስ ቅዱስ ህይወታችን ጠባቂ ረኛ አይነር ስላሰረዳን ስለነገርከን በዳግመኛ ልደት ስለወለድከን አቤቱ የክብርና የምስጋና ኃይልን በእኛው ስለመታኖር ቃሉ እንድንረዳ እግዚአብሔር ልጅነታችንን እንድንረዳ ስላረከን እናመሰግናለን። አቤቱ ለመሪዎቻችን እንጸልያለን ልባቸው ቀና እንዲሆን ህዝባቸውን እንዲወዱ ከፋትን እንዲተው በማይነካው በማይቀለደው ላይ እንዳይቀልዱ አንተን እንዲፈሩ እንዲያከብሩ ቤትን እንዲያከብሩ ልባቸው ረህራሄ ለህዝባቸው አባትናት እንዲሆኑ እኛም ደግሞ ለመሪዎቻችን ቀና ልብ እንዲኖረን በልከኛ ልባችን ልከኛ እንድናደርጋቸው እኛንም እነሱንም እንድታስብን ለምንሃለን። በጌታችን በመታችን በኢየሱስ ክርስቶስም በሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል ዛሬም ዘወትርም እስከ ዘላለም አሜን። የተወደዳችሁ እግዚአብሔር ልጆች በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ጸጋን ብዙ አርጎ የሰጣችሁ እግዚአብሔር ልጆች ወራሾች ሁላችሁ እንደምቆያችሁ እንደምን አላችሁ? እግዚአብሔር አምላካችን ንጉሳችን ክብር ምስጋና ይገባዋል። ሁሉን ታደርግ ዘንድ ቻይ እንደሆን ካሳበም ይከለከል ዘንድ ከቶ እንደማይቻል አወቅኩ። መጻፈዩ ምዕራፍ 42 ቁጥር 2 ኢዮብ በህይወት ሰልፉ ስካለፉ በመከራ ከተፈተኑ በፈተና ከተማሩ ትልልቅ አባቶች በዋናነት የሚጠቀስ የብሉይ ኪዳን አባት ነው። ሁላችንም ስለ ኢዮብ እናውቃለን፣ ትግስቱን እናውቃለን፣ መከራውንም ጭምር በተወሰነ ደረጃ ሰምተናል፣ በስብከትም በመጻሕፍትም ተረድተናል። ኢዮብ በህይወቱ በጣም ብዙ የተፈተነ ሰይጣን በቤቱ በኑሮ ላይ የወጣበት እግዚአብሔርን አስፈቅዶ ያበጠረው እንደ ስንዴ ያበጠረው ሰው ነው። በውስጡ ግን ክዳዱና ስንዴው እስኪለይ ድረስ ኢዮብ ተፈትኖ የወጣ በእግዚአብሔር በመታመን በትዕግስት በእግዚአብሔር ፊት የተገኘ ሰው ነው። ኢዮብ በተፈተነባቸው ጊዜያቶች ራሱን ወደ ማጽደቅ ደርሶ እንደነበረ የመጽሐፈ ኢዮብ ሐሳቦች ያስረዱናል። ጓደኞቹ ኢዮብን ለማጽናናት መተናል ብለው ኢዮብን የሚወጋ ቃል እየተናገሩ ያደክሙት ነበር እና ኤልፋዝ በንግግራቸው የኢዮብን ቁስል ያበሱ ነበር። በእነሱ ፊት ኢዮብ ራሱን ጻድቅ አድርጎ ተቀምጦ ነበር። እንግዲህ ኢዮብ ጻድቅ ከሆነ እንዴት ይፈተናል? እንዴት ይሄን ሁሉ መከራ ያደርስበታል? ስለዚህ የዚህ መከራ ጥፋት የእግዚአብሔር ነው ማለት ነው። ኢዮብ ጻድቅ ከሆነ እግዚአብሔር ጥፋተኛ ይሆናል ማለት ነው ወደሚል ድምዳሜ የሚያደርስ መረዳት ተገኝቶበት ነበር ኢዮብ። እግዚአብሔር ግን ሐሳቡና በኢዮብ ህይወት ውስጥ ያሳየ ዘዴ ወደደው ነገር ኢዮብ ከሚያስበው እና ኤልፋዝ እና ቴማዝም ከሚያስቡት በጣም የተለየ መሆኑን ቆይቶ አሳይቶታል። መጽሐፈ ኢዮብ ስታጠኑ ደረጃ በደረጃ የኢዮብን የፈተና መንገድ፣ የጓደኞቹን ንዝነዛ፣ የእሱን መልስ፣ በኋላም ደግሞ የቅርብ ጓደኛው የቅርብ ሰው የነበረው አብሮት የሁለቱ የሶስቱን ሰዎች ክርክርና የኢዮብን ንግግር ይሰማ የነበረው ኤሊሁም እንደዚሁ ሚዛናዊ ሆኖ እግዚአብሔርን ፍርድ በሆነ ትክክለኛ እንደሆነ የራሱን አስተያየት በኢዮብ ሐሳብ ላይ የራሱን አስተያየት ሰጥቶት ነበር። በኋላ ግን መጨረሻ ላይ እግዚአብሔር ለኢዮብ ከተናገረው በኋላ ኢዮብ የተረዳውና የተገነዘበው ነገር መጨረሻ ላይ የተናገረው በ42ኛው ምዕራፍ አሁን ከላይ ያነሳነው ሐሳብ ነው። ሁሉን ታደርግ ዘንድ ቻይ ነህ። እግዚአብሔር ሁሉን ማድረግ ይችላል ሲል ኢዮብ መፈተንም ይችላል። እግዚአብሔር ግን ከፈተናም ደግሞ መውጣት ይችላል። ብዙ ሰዎች መፈተንን ያምናሉ፣ ከፈተና መውጣትን ግን አያምኑ። ዳገት እንዳለ ቁልቁለትን የለም ብሎ እንደማመን ነው። መውጫ የለም ብሎ አንድ ሰው ፈተናን ብቻ የሚያምን ሆኖ ከተቀመጠ
በጣም በጣም ልክ ያልሆነ ጽንፈኛ አመለካከት አለው ማለት ነው። እግዚአብሔር እንዲፈተን ኢዮብን ፈቅዶለታል። ሰይጣን እንዲፈትነው ግን መውጫ ማዝጋይቶለታል። ነፍሱን ተብቆለታል። በህይወቱ ላይ ስልጣን አልሰጠው። ይሄን ማድረግ ይችላል። በሰይጣን ጭካኔ ቢሆን የኢዮብ ህይወቱ ማይተርፍም ነበር። ግን እግዚአብሔር ኢዮብን ይጠብቅ ዘንድ ይችላል። ስለዚህ ሰው በህይወቱ ፈተና ዘመኑ ቢፈተን መውጫም ደግሞ ማዝጋይት ይችላል። እግዚአብሔር ሁሉን ማድረግ ይችላል። እግዚአብሔር ከፍ ማድረግ ይችላል። መሾም መሸለም ይችላል። መኳል መዳር ይችላል። ማዋረድ ትቢያ ላይ መጣል ይችላል። የወደቀውን ከትቢያ ካፈር ፍርፋርጎ አንስቶ በክብር ማስቀመጥም ይችላል። ሲኦል የገባውን ከሲኦል ማውጣት ይችላል። መቃብር የገባውን ከሞት ማስነሳት ይችላል። ሁሉን ያደርግ ዘንድ ይችላል። እኔና እናንተ የምናመልከው ጌታ ማይችል አምላክ የለንም። ስለ እግዚአብሔር ባለን እምነት ውስጥ እርግጠኞች መሆን የሚገባን የሚችል አምላክ ነው ያለን። የማይችል አምላክ እንዳለው ከባባድ ጉዳዮቻችንን ከመጸለይ ወደ ኋላ የቀረን ሰዎች እንዳለን እረዳለሁ። በዚህ ጉባኤ በዚህ ትምህርት ላይ ከተቀመጣችሁ ሰዎች ውስጥ ጌታ በወንጌል አንኳኩ ይከፈትላችኋል ብሎናል። ሰው የሚያንኳኳው የተዘጋን በር ነው። የተዘጋን በር ስታንኳኩ ከፋች አለ ብላችሁ አምናችሁ ነው። ከዚህ በር ካላንኳኳችሁት ሰብሮ መግባት ነውና ወንጀል ነው። ወይም ደግሞ አንዳንድ በር ጠንካራ ነው፣ በቀላሉ አይሰበርም። ማንኳኳት ብቻ የሚጠይቅ በር አለ። አንኳኳችሁ ብቻ የምትከፍቱት ከባድ ተግዳሮት ፊት ለፊታችሁ ላይ ቆሞ ሊሆን ይችላል። እግዚአብሔር ግን ሁሉን ያደረገን ቻይ እንደሆነ አምናችሁ አንኳኩ፣ ይከፍትላችኋል። አለቀ ተዘጋ በተባለው ጉዳይ ላይ ሳይቀር ጸልዩ። እግዚአብሔር ልጆች፣ በአጋርና በሳራ መካከል የጸሎት ልዩነት ነበር። አጋር ወጣት ግብጻዊት ነች፣ በአብርሃም ድንኳን የነበረች። ሳራ ደግሞ 75 ዓመት ያለፋት እናት አረጋዊ ሴት ነበረች። ሳራ መውለድ አትችልም ነበር በተፈጥሮ ሕግ። አጋር ግን ትችላለች። አጋር ትለምናለች፣ ሳራም ትለምናለች። የአጋር ልመና ጸሎት ልመና ነው። የሳራ ግን በር ማንኳኳት ነው። ዝግ በር ነበር የምታንኳኳው። ምክንያቱም ሁሉን ያደርግ ዘንድ ቻይ እንደሆነ ሐሳቡን የሚከለክል እንደሌለ በደንብ ትገነዘብ ትረዳ ታምን ነበር። እንግዲህ ይውላችሁ ኢዮብን እግዚአብሔር ሲናገረው ኢዮብ የገባው ነገር እግዚአብሔር ሁሉን ያደርግ ዘንድ እንደሚችል ነው። ይሄ በጣም ትልቅ የህይወት መረዳት ነው። በነገራችን ሰው በህይወቱ አደገ የሚባለው እግዚአብሔር ሁሉን ይችላል ብሎ ካንጀቱ ከልቡ ሲያምን ነው። ከዛ በኋላ ምንም ነገር እግዚአብሔር እንደሚችል ስለሚያምን አይጨነቅም። የሰው ልጅ ምንም ነገር ቢገጥመው እግዚአብሔር ይፈታዋል ብሎ ያምናል። ያስተካክለዋል፣ ይረዳኛል፣ ያግዘኛል፣ ችግሬን ይፈታልኛል፣ ከችግሬ ያወጣኛል ብሎ ማመን ይችላል። መከራ ሰውን ወደ እምነት ነው የገፋ የሚወስደው። ኢዮብ ድሮ እግዚአብሔር አለ ብሎ ያምናል፣ ለእግዚአብሔር መስዋዕት ያቀርባል። አሁን ግን ኢዮብ የተረዳው ነገር ምንድን ነው? እግዚአብሔር በትኖ እንደሚሰበስብ፣ አድቅቆ እንደሚያበረታ፣ አቁስሎ እንደሚጠግን፣ ወስዶ ብዙ ጥፍ እንደሚመልስ ጭምር ተረድቷል። ሁሉን ያደርግ ዘንድ እንደሚችል ተረድቷል። እምነቱ ፍጹም ወደ መሆን አደገ። ኢዮብ እግዚአብሔር ሁሉን ይችላል ብሎ ማመን፣ የሚሳነው ነገር የለም ብሎ ማመን እምነት ይባላል። ብፁዕ አቡነ ቀውስጦስ ሊቀ ጳጳስ ዘሰላሌ የሰላሌ ጳጳስ ምን ብለዋል? እምነት ማለት እግዚአብሔር የሚሳነው ነገር የለም ብሎ እርግጠኛ ሆኖ ማመንና እንደ ቃል ይደረግልኝ ብሎ መቀበል ነው ብለዋል። የቅዱስ ገብርኤልንና የእመቤታችንን ነገር አንድ ላይ አገናኝቶ ሁሉን ቻይ እንደሆነ ሀሳቡም እንደማይከለከል አምናለሁ። ይህ እምነት ነው። ይሄ ግን የአፍ ምስክርነት ሳይሆን ተግባራዊ ነው። ኢዮብ ደቆ ቆስሎ ተፈውሶ የተናገረውና የተረዳው ነገር ነው። ስለዚህ እግዚአብሔር ሁሉን አድራጊና ሁሉን ቻይ አምላክ ነው። ሁሉን ቻይ ሲባል ሰሪ፣ አድራጊ፣ ምንም ነገር የሚያቅተው አይደለ መሆኑን ሲያሳይ፣ ሁለተኛ ተሸካሚነቱንም ያሳየ። እግዚአብሔር ሁሉን ተሸክሞ የሚኖር ነው። ኢሳይያስ የአማኑኤል ክንፎች
የምድርን ዳርቻዎች ሁሉ ከድነዋል ይላል። በክንፉ ንስር ጫቆቶቿን በክንፎቿ እንደምትሸከም ተሸክሞን ነው የሚኖረ ሁሉን ነው የሚችለው። እኛ ማንችለውም ማንታገሰውንም ሰው ሳይቀር ጭምር ይችላል። እኛ ያንገሸገሸንን ሰው ሳይቀር እሱ ይችላል። ምን ነው በተሰበረ በሞተ ያለውን ሰው ሳይቀር ችሎ ተሸክሞ ታግሶ ሰው አርጎ አስተካክሎታል። ሁሉን ቻይ ነው ሲባል ሰሪ አድራጊ ነው ብቻም ሳይሆን ተሸካሚም ነው ማለት ነው። እናንተ የምታመልኩት ቅዱስ የምትሉት አሃዱ አምላክ የምትሉት ሁሉንም ይችላል አምላክ። እናንተንም ይችላል፣ ልጆቻችሁንም ይችላል፣ እኔንም ይችላል፣ ቤቴን ይችላል፣ ይሄን ሁሉ ጎስቋላ ህዝብ ይችላል መሆኑን ኢዮብ ተረድቷል። በእግዚአብሔር ፊት ራሱን የሚያጸድቅ ሰው አለ፣ በእግዚአብሔር ፊት ሰው ላይ የሚፈርድ ሰው አለ፣ በእግዚአብሔር ፊት ደግሞ በጣም ጎስቋላ ትሁት ሰው አለ፣ በእግዚአብሔር ፊት ጨካኝም አለ። ሁሉንም ግን ችሎ ይኖራል እግዚአብሔር። በኢዮብ ፊት በኢዮብ መጽሐፍ ላይ እግዚአብሔር ሰይጣንን ሲናገረው ታያላችሁ፣ ኢዮብን ሲናገር ታያላችሁ፣ እነ ኤሊሆምን ሲናገር እነ ኤልፋዝን ሲናገር ታያላችሁ። ሁሉም አይነት ሰዎች በፊቱ አሉ። የሁሉንም አይነት ሰዎች ድካም እና ስንፍና ተረድቶ የሚያስተዳድር ደግ ጌታ ነው። ስለዚህ ሁሉን ታደርግ ዘንድ የሚለው ሀሳብ ማድራጊነቱን፣ ሰሪነቱን፣ ቻይነቱን ደግሞ ትዕግስቱን የሚያሳይ ሀሳብ ላይ እንደደረሰ ኢዮብ ይነግረናል። ሀሳብህም አይከለከልም አለ። ሁለት ትርጉሞች አሉት። እኛ በህይወታችን ውስጥ እግዚአብሔር በዚህ መንገድ ይባረኩ ብሎ ካለ ያ መንገድ ምናልባት የፈተና መንገድም ከሆነ ማንም አይከለክለውም። ይህን ፈተና መምጣቱ አይቀርም። መጥቶ አሽቶን በደንብ አስተካክሎን አለስልሶን ይሄዳል። ብራና የሚባለው የመጻፊያ ወረቀት ከቆዳ ይሰራል። ቆዳው መጀመሪያ ይልፋቃል፣ ይለሰለሳል፣ በጨው በምን ከዛ ከብዙ መፈቅፈቅ መታሸት በኋላ ለስላሳ ቆዳ ይሆነና ወረቀት ይመስላል። ያኔ ብራና ተብሎ እግዚአብሔር ቸርነትና ስም ይጻፍበታል። እግዚአብሔር በዚህ መንገድ እንድንማር ከወደደ የሱን ሀሳብ የሚከለክል የለም። ብናለቅስም፣ አማላጅ ብንልክም፣ ብንወጣም ብንወርድም ሀሳቡን ልንከለክል አንችልም። ይሄ ብቻ አይደለም፣ በተስፋ የሰጠንን በጎ ስጦታም ማንም ሊወስድብን አይችልም። ሀሳቡ ለእኛ እናት አባት እንደሌላቸው ልጆች እንደሆነ ጌታ ክርስቶስ እንደማይተው ነግሮናል። በሱ በማመናችን ምክንያት በረከተ ነፍስ በረከተ ስጋ እንዳለንም ጭምር ነግሮናል። ስለ እኔ ሲል ቤቱን፣ ንብረቱን፣ ሚስቱን፣ ቤቱን ያለውን እንኳ አይተው በዚህ ዓለም እንዲሁም በወዳኛው ዓለም መቶ እጥፍ ያፈራል ይላል። መቶ እጥፍ ማፍራት፣ መቶ እጥፍ መባረክ የእግዚአብሔር ቃል ኪዳን ነው፣ በጌታ ኢየሱስ ቃል ኪዳን ነው። ማንም ሊቀይረው አይችልም። ሀሳቡን ማንም ሊከለክል አይችልም። የትኛውም ሰልፈኛ፣ የትኛውም ምቀኛ ቢቆም በፊትህ ይህንን ሊሰጥህ እግዚአብሔር ቃል ገብቶ ከሆነ አይተው። የእግዚአብሔር ሀሳብ በመልካምም ሊያስተምረን፣ ሊመክረን፣ ሊፈተነንም ከወደደ በሁለቱም መንገድ አይቀየርም። ሀሳቡ የማይለወጥ ግን ሀሳቡ በዝሜትና በግብታዊነት የሚመጣ ሳይሆን በቅዱስ ሀሳቡ አከን አዳረጉ የሚመጣ መሆኑን ማወቅ ያስፈልጋል። ሲቀጣም፣ ሲመክርም፣ ሲያስተምርም ለጥቅማችን ነው። ሲባርክም እንዲሁ ደግሞ ሰክረን እንድንጠግብ ሳይሆን ለጥቅማችን ነው። ስለዚህ በረከታችንን የሚወስድብን የለም፣ ምክሩንም ከኛ ሊከለክል የሚችል የለም። ኢየሱስ ጌታ ነው ብሎ የሚያምን ሰው የጌታን የጌትነቱ አንዱ ስልጣን ሀሳቡን የሚከለክል አለመኖሩ ይሄንን ያምን ዘንድ ይገባዋል። እግዚአብሔር ልጆች እንግዲህ ኢዮብ እግዚአብሔር ቆይቶ የገባው የሚታፈር የሚከበር አምላክ እንደሆነ ነው። ኢዮብ ላልቀስ ቢል ማልቀስ የሚችልበት በቂ ምክንያት አለው። ላጉረምሩ ቢችል ቢል ማን ይከለክለዋል? የደረሰበት ነገር ማ ላይ ደርሷል? ግን ከደረሰበት ነገር ይልቅ፣ ከተገጠመው ፈተና ይልቅ፣ ከጎደለው ጉድለት ይልቅ፣ ካጣው ነገር ይልቅ የእግዚአብሔር ፊትን ያሳፈረው በዚህ መጽሐፍ ላይ ምን ይላል መሰላችሁ? ቁጥር 5 ላይ መስማትንስ በጆሮዬ ስለ አንተ ሰምቼ ነበር፣ አሁን ግን ዓይኔ አየችህ። ስለዚህ ራሴን እንቃለሁ፣ በአፈር በአመድ ላይ ተቀምጬ ጸጸታለሁ፣ አፍርሃለሁ አልኩ። ስለ ክፉ ንግግሬ፣ ስለ ማጉረምረሜ፣ ራሴን ስለማጽደቄ፣ አጠቃላይ ስለማስተዋሌ አፍራለሁ፣ አንተ ፊት እንደሚያቅሰው ስለመናገሬ በማለት
በህይወት ፈተና ውስጥ ከተማራችሁ ትልልቅ ነገሮች ስለ እግዚአብሔር የተረዳው ከፍ ያለ ነገር ምን እንደሆነ በዚህ አጭር አንቀጽ ውስጥ አስቀምጦልናል። እግዚአብሔር ሁሉን እንደሚችል ሁሉንም እንደሚያደርግ ሐሳቡን እንደማይከለከል እና የሚታፈር አምላክ እንደሆነ በእግዚአብሔር ፊት አንደበት አፈሩስ መግባት አመሩስ መግባት እንዳለበት መረዳቱን እንመለከታለንና ህይወት ሰልፍ መከራ ችግር ሰውን ወደዚህ እምነት እንዲመራው የሰው ልጅ የፈተና መንገድ ወደ በረከት የሚመራ መንገድ እንደሆነ እንዲረዳ እግዚአብሔር እንደፈለገ በኢዮብ ታሪክ ውስጥ እናያለን። የመጀመሪያው የኢዮብ መጽሐፍ ስለ ሰይጣንና ስለ እግዚአብሔር ይናገራል። ሰይጣን በእግዚአብሔር ፊት ቆመ ኢዮብን ከሰሰ ይላል። በመጨረሻ ግን ምዕራፍ ላይ ኢዮብ በእግዚአብሔር ፊት መቆሙንና በእግዚአብሔር ፊት የታነጸ ሰው መሆኑን የተማርንበት። ስለዚህ ሰይጣን እንኳን ቢፈልገን በእግዚአብሔር በጎ ሐሳብ ውስጥ እኛ ወጥቶ በፈተና ወጥቶ እኛ በእግዚአብሔር ፊት የተስተካከለና የተሰራ ሰው ሆነን መቆማችን መሆኑን እንድንረዳበት ሐሳብ ነውና እንምትፈተኑ ሆይ በርቱ። እግዚአብሔር ፈተናችሁን አሳልፎ የሚሰራችሁ አንተናንተ ወጥቶ አርጎ የሚያወጣበት ቀን ሲደርስ የእናንተ ህይወት ደረጃ አሁን ካላችሁበት እጅ በጣም ከፍ ብሎ ነው የምታዩት። ስለእግዚአብሔር ያላችሁ እምነት ይጨምራል፣ ፍቅራችሁ ይጨምራል። ችግሮቻችሁ ተፈተው ታያላችሁ፣ ገባችሁበት ምስቶ ታያላችሁ። እግዚአብሔርን የበለጠ የምትወዱበት ብርቱ አቅም ይሰጣችኋል። ስለዚህ የእግዚአብሔርን ሐሳብ ማንም ስለማይከለክል ይሄን በሚገባ መረዳት ይገባል። እግዚአብሔር ልጆች ይስማኑን በልቦናችን ጻፍልን። የእግዚአብሔር ቸርነት የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። አጋፔ ቤተሰብ ሆናችሁ እንድታልፉ ሰብስክራይብ ማድረግን አትርሱ። ትምህርቱን ላይክ አድርጉት። ጸጋ ይብዛላችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። Thank you.